የኢትዮጵያ ቴሌቪዥን ኔትወርክ ሲቋቋም ሙያዊ አገልግሎቱን አላድሎ በመተግበር የዜናና ኢንፎርሜሽን ሽፋን ለሁሉም ሕዝብ ለማድረስ መሆኑን ሲመሰረት መግለጹ ይታወሳል። ዓለማችን በቅርብም ሆነ በሩቅ ያለውን ህብረተሰባችንን በማቀራረብ ራዩን የሚጋራበት አመለካከቱን የሚናኝበትና በአሳታፊ መልኩ የልዩ ልዩ የሐሳብ ገበያ እንዲሆን መድረክ መፍጠር ነው። በዚህም ረገድ ልዩ ልዩ የሀገሪቱን አንገብጋቢ ጉዳዮች በማንሳት በሐሳባቸው የበሰሉ ዜጋዎችን አስተያየቶች በማስተናገድና የሐሳብ ልዩነቶች የሚንጸባረቁበትን መድረክ በመፍጠር ንጹህ የመረጃ ፍሰት እንዲፈጠር ሞክረናል እየሞከርንም ነው። ከዚህ አንጻርም ወደፊት ብዙ ኃላፊነቶች እንዳሉብን በውል እንገነዘባለን። ህብረተሰባችን የሥራ ፈጻጸማችንን እየገመገመ አስተያየቶች፣ ትችቶችና ተግሳጽ እንዲሰጠን የዘወትር ፍላጎታችን መሆኑን እንደገና የኢትዮጵያ ቴሌቪዥን ኔትወርክ ሊያረጋግጥ ይወዳል። ከተለያዩ ምንጮች የምናቀርበው መረጃ እንደተጠበቀ ሆኖ የቅንጅት መሪዎች ከስር እንዲወጡ ለተደረገው ህዝባዊ ጥሪ ሰፊ የዜና ሽፋን ስንሰጥ መቆየታችን አይዘነጋም። ከዚህ በተጨማሪም የፖለቲካ እስረኞች ተፈተው ወደ ሰሜን አሜሪካ ሲገቡ የሊቀመንበሩንም ሆነ የሌሎች የልዑካን ቡድን አቀባበል በመላው ዓለም እንዲዳረስ አድርገናል። የቅንጅት ሊቀመንበር በሬገን አውሮፕላን ማረፊያ ሲደርሱ የተደረገውን ደማቅ አቀባበል በስፍራው ተገኝተን በቀጥታ ማስተላለፋችን ለሕዝብ መረጃን በወቅቱ ከማድረስ ዓላማችን በመነጨ ነው። ከሊቀመንበሩ ጋር ሰፊ ውይይት ለማካሄድ ያለንን ፍላጎት ለመግለጽ ከመሞከራችን በተጨማሪም አሁንም መድረኩ ክፍት እንደሆነ ስንገልጽ በደስታ ነው። በሰሜን አሜሪካ የሚገኙት የቅንጅት የልዑካን ቡድን አባላትና በሊቀመንበሩ መካከል የተፈጠረው ቅራኔ በራሳቸው የድርጅት ውስጠ ደንብ እንዲፈታ በመተው ያልተጨበጡ መረጃዎች ሾልከው እንዳይወጡ ፍጹም ጥንቃቄ አድርገናል። ኢቲኤን ይህንን ያደረገውም ከብሔራዊ የኃላፊነት ስሜት በመነጨና ሙያዊ ግዴታን በማገናዘብ ነው። ይሁንና መረጃን ለሕዝብ ለማድረስ ካለን ጥማትና መብት ለመላው ሕዝብ ክፍት በሆነ መድረክ ተገኝተን ሥራችን በአግባቡ ለማከናወን ባደረግነው ጥረት የፕሬስ ነጻነትን የሚጋፉ መንገላታቶች ደርሰውብናል። በቅንጅት ሊቀመንበር ኢንጂነር ኃይሉ ሻውል በተመራው ሕዝባዊ ስብሰባ በዋሽንግተን ሬነሰንስ ሆቴል እሁድ ኦክቶበር 14 ቀን ተገኝተን በሰዓቱ ዘገባ ለማስተላለፍ ስንሞክር የደረሰብን የሞራልና የመንፈስ መንገላታት በስብሰባው አስተባባሪዎች እጅግ እንድናዝን አድርጎናል። በሕዝባዊ ስብሰባው እንድንገኝ በደብዳቤ ተገልጾልን በቦታው ስንደርስ ያልጠበቅነው እቀባ ስላጋጠመን ለተከበራችሁ ተመልካቾቻችን የምትጠብቁትን መረጃ በወቅቱ ባለማድረሳችን ይቅርታ መጠየቅም ተገቢ ሆኖ አግኝተነዋል። ስብሰባውን ለመዘገብ ከመከልከልና ከመንግላታት ባለፈ በተጽዕኖ ከሕግ ውጭ ደብዳቤ ፈርመን እንድንገባ ተደርገናል። ደብዳቤው በሕግ ፊት ቦታ ባይኖረውም መረጃን ለማግኘት እናንተ ከማን ወገናችሁ ተብለን መጠየቃችን ግን አስደንጋጭ ሆኖ ነው ያገኘ ነው። በመሆኑም መረጃን የማግኘት መብት የሕዝብ እንደሆነ በመግለጽ የፕሬስ ነጻነት በነገሰበት ሀገር ለሳንሱር ተገዢ ሁኑልን የሚል መንፈስ ያዘለ ደብዳቤ ካልፈረማችሁ መባሉ አሳሳቢ ነው። ይህንንም ለሕዝብ መግለጽ ግዴታም ተገቢ መሆኑ አግኝተነዋል። የጋዜጠኛ መብት በፈርስት አሜንድመንት ከፍተኛ ክብር ባገኘበት ሀገር ሆነን እንኳን በራሳችን ወገኖች ኮንግረስም ቢሆን የጋዜጠኝነትን መብት ሊቀንስ ሊሸርፍ በማይችልበት ስርዓት ሕገወጥ ግዴታ ውስጥ ካልገባችሁ ሕዝባዊ ስብሰባ አትካፈሉም ተብለናል። ደብዳቤውን የፈረምነውም ሆነ ጸያፍ ስድቦችንና እንግልቶችን በትዕግሥት የተጋፈጥነው ለሕዝብ መረጃን ከማድረስ ፍላጎት የመነጨ ብቻ መሆኑን በሕዝብ ሕሊና ዘንድ ተመዝግቦ እንዲያዝልን እንሻለን። የፈረምነው ደብዳቤ በግለሰቦችም ሆነ በሕግ ፊት ዕውቅና የማይሰጠው መሆኑን በድጋሚ በመግለጽም የኢትዮጵያ ቴሌቪዥን ኔትወርክም ሆነ የትኛውም የመረጃ አውታር ለሕዝብ መረጃን የማድረስ መብታቸው የተከበረ እንዲሆን አደራ እንላለን። የመናገርም ሆነ የመጻፍ መብቶች ተከብረው በሀገራችን ውስጥ ያለ ገደብ ለመስራት የምንችልበትን ቀን በናፈቅንበት በአሁኑ ወቅት በምድረ አሜሪካ መረጃ እንዳናገኝ የተደረገው ጥረት ሁሉ አግባብ አለመሆኑን ደግመን እንገልጣለን። መረጃ ማግኘት የሕዝብ መብት